ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘላችሁ፣ ዛሬ ደግሞ ከሁል ጊዜውም በላይ ለየት ያለ ነገር ይዤላችሁ መጥቻለሁ። ለጸጉራችን እድገት፣ ለጸጉራችን ብዛትና ጸጉራችን እንዳይረግፍ እንዲሁም ደግሞ ለስላሳ እንዲሆንልን የሚረዳን እጅግ በጣም ቆንጆ የሆነ የጸጉር ትሪትመንት ይዤላችሁ መጥቻለሁ። በጣም አሪፍና ወሳኝ ነው፣ ትወዱታላችሁ። ጸጉራችን እንዲያድግልኝ እንዲበዛልን እንዲሁም ደግሞ ከጫፉ እየተበጠሰ ላስቸገረን ደግሞ በጣም ዋነኛ ነው፣ ተወድታላችሁ። ለትህትና ቲቪ በአዲስ የሆናችሁ ካላችሁ ሰብስክራይብ፣ ላይክ እንዲሁም ደግሞ ሼር በማድረግ ቤተሰብ ሆኑ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ደግሞ በኮመንት ስር አስቀምጡልኝ፣ እመልሳለሁኝ ማለት ነው። ወደ ቪዲዮ አብረን እንሂድ። እሺ ተመልካቾች፣ ዛሬ እንግዲህ ይዤላችሁ የመጣሁት መጀመሪያ ላይ እንደነገርኳችሁ ጸጉራችንን ለማብዛት ጸጉራችንን እንዲረዝምልን እንዲሁም ደግሞ ጠንካራና የፋፋ እንዲሆንልን ከዛም በተጨማሪ ደግሞ ጸጉራችን እንዳይረግፍ እና እንዳይበጣጠስ ለሚያደርግልን ቆንጆ የሆነ ትሪትመንት ነው የምንሰራ። እዚህ ጋር የምትመለከቱኝ ስኳር ድንች ነው ማለት ነው። ስኳር ድንች ያስፈልገናል። በስኳር ድንች የሚሰራ ነው ዛሬ ያመጣሁላችሁ። ከሁልጊዜውም ለየት ይላልኝ ማለት ነው። ተወድታላችሁ። በጣም አሪፍ ነው። ልክ እንደ ቅቤ ነው የሚሆንልን ማለት ነው። ተወድታላችሁ። ተስፋ አደርጋለሁ። እሺ የምትመለከቱትን ውሃ እያፈለው ቆይቻለሁኝ ማለት ነው። ስኳር ድንቹን ለመቀቀል ነው። በነገራችን ላይ እኔ ያልጨምርኩት እናንተም ደግሞ መጨመር ከፈለጋችሁ የምጨምሩትን ነገር እነግራችኋለሁ። እዚህ ጋር አሁን ስኳር ድንቹን ብቻ እንጨምራለን ማለት ነው። ግን እናንተ ከፈለጋችሁ ኖርማል ድንችም ደግሞ አንድ ፍሬ ብትጨምሩበት አነስ ያለ ምንም ችግር የለውም። ካለበለዚያም ደግሞ መጨረሻ ላይ ሙዝ ብትጨምሩ ካላችሁ አሪፍ ይሆናልኝ ማለት ነው። አሁን የምትመለከቱት እኔ ስኳር ድንቹን ቶሎ እንዲበስልልኝ ከታትፌዋለሁኝ ማለት ነው። ልብሱን አላነሳሁትም፣ ግን በኋላ ላይ ያነሳዋለሁ ማለት ነው። ተመልካቾቼ የት ለመብሰል ትንሽ ደቂቃ ይፈጃልኝ ይቆያልኝ፣ ያው እስከሚበስል ድረስ ጠብቁተኝ ማለት ነው። በደንብ እንደምትመለከቱኝ በደንብ እየበሰለ ነው። መብሰሉን ለማረጋገጥ ያው በቪዲዮ ማወቅ እችላለሁ ማለት ነው። ይቀረዋል ትንሽ። ተመልካቸው በነገራችን ላይ ይሄኛው ከለር ነጭ ነው ሆኗልኝ ማለት ነው። ግን ብዙ ጊዜ ቀይ እንደ ቢጫ ይሆንልናል ማለት ነው። ስለዚህ እሱ ከሆነ በጣም አሪፍ ይሆናል ሁለቱም ቢሆን። እሺ ተመልካቾች፣ አሁን እንዳያችሁትኝ በስሎልኛል፣ አቆይቸዋለሁ ብዙ። እንደምትመለከተኝ አሁን በቢለ እንትን ስለው መብሰሉን አስታውቆኛል ማለት ነው። እሺ አሁን እንግዲህ አወጣዋለሁኝ፣ ይበቃዋል ማለት ነው። እሺ ተመልካቾቼ አሁን እንደምትመለከቱት አውጥቼዋለሁ። እስከሚቀዘቅዝልኝ ድረስ ማቆየት ይኖርብኛል፣ ግን በትኩስ ሆኔ ይሄን እንደምትመለከት ውሃውን ሁሉንም አላስቀምጠው፣ ምክንያቱም ውሃውን ትንሽ መጨረስ ይኖርበታል ማለት ነው። ካለበለዚያም ደግሞ ግማሹን ውሃ እደፈዋለሁኝ ማለት ነው፣ አልፈልገውም። ነገር ግን አሁን በቢላ እያያስኩኝ ትኩሱን ወይም ሲቀዘቅዝም መስራት ትችላላችሁ። ነገር ግን እየሰራው ያለው ይሄን ቪዲዮ አሁን ላይ ማታ ሰዓት ላይ ስለሆነ ያው አሁኑ ቶሎ መጨረስ ይኖርብኛል ማለት ነው፣ እስከ ነገ ጧት እንዳይቆይ። ስለዚህ ተመልካቾች እኔ እልጠዋለሁ፣ ትኩስ ስለሆነ በቢላ እልጠዋለሁ ማለት ነው። ለመላጥ በነገራችን ላይ አስቸግርም፣ ትኩስ ስለሆነ ግን በእጄ በጣም ይከብደኛል። እንደምትመለከቱኝ በደንብ አድርጌ ልጠውና አከታትፈዋለሁ፣ ድቅቅ አድርጌ ማለት ነው። እሺ እንዳያችሁትኝ እየላጥኩት ነው ማለት ነው። በነገራችን ልነግራችሁ አልችልም፣ ትኩስ ስለሆነ በጣም አስቸጋሪ ነው። ተመልካቾች በነገራችን ላይ በደንብ አልበሰለልኝም፣ የበሰለ መስሎኛል፣ ግን በቢላ ስነካው ጥሩ ነበር። እዚህ ጋር ግን በደንብ አልበሰለም፣ ግን በማሽን ስለምፈጨው ብዬ ትቸዋለሁ። እስኪ እንግዲህ መጨረሻ ላይ ውጤቱን የምናይ ይሆናል። እሺ ተመልካቾች ልጨ ጨርሻለሁ። ስለዚህ አሁን ይሄን አድቅቄ ከትፈዋለሁ ማለት ነው። አልበሰለም፣ ይቀረዋልኝ። በጣም ነው የሚያቃጥለው። በነገራችን ላይ ሰንበት ያለ ስለሆነ ትንሽ ውስጡ ደግሞ ጠቆር ጠቆር የሚል ነገር አለው። አልተበላሸም አይቼዋለሁ፣ ግን ጀምሯልኝ ይመስለኛልኝ ውስጡ፣ ምክንያቱም ነጭ መሆን ነበረበት ሁሉ ማለት ነው፣ ልክ እንደ ድንች።
ተመልካቾች እሺ ከታተፈ ጨርሻለሁ ሁሉንም ይሄን ይመስላልኝ ማለት ነው። ስላልበሰለ በደንብ ሊላጠኝ አልቻለም። ውሃውን ደግሞ ግማሹን ደፍቼ ግማሹን ደግሞ ተወዋለሁኝ ማለት ነው። እሺ ተመልካቾቼ አስቀርቻለሁ ግማሽ። አሁን ይሄንን ወደዚህኛው መልሰዋለሁ ማለት ነው። ተመልካቾቼ አሁን ከዚህ ላይ መጨመር የምትፈልጉት ነገር ካለ ለምሳሌ የተቀቀለ ሩዝ ካላችሁ ወይም ደግሞ ሙዝ፣ ካለበለዚያም ደግሞ መጀመሪያ ላይ እንደነገርኳችሁ ድንች አብራችሁ መጨመር ትችላላችሁ ማለት ነው። አንድ ፍሬ ድንች ብትጨምሩበት አሪፍ ይሆናል ማለት ነው። ነገር ግን ይሄን ብቻውን መጠቀም ትችላላችሁ። እኔ ብቻውን ነው የማሳያችሁ። እኔ እንደ መጠቀም የምትፈልጉት ካለ አብራችሁ እንድትጨምሩ ያክል ነው ይሄንን እያስረዳኋችሁ ያለ ማለት ነው። እሺ አሁን በዚህኛው መፍጫ ማሽን በደንብ አድርጌ ፈጫዋለሁ ማለት ነው። በነገራችን ላይ ስለመሸና ማታ ስለሆነ ያንኛው ድምፁ በጣም ስለሚረብሽ በዚህኛው ነው የሚፈጨው ማለት ነው። በነገራችን ላይ በጣም አስቸግሮኛል፣ ምክንያቱም በደንብ አልበሰለም ማለት ነው። እንደዚህ በቀላል የሚበስል ነበር የመሰለኝ ሊበስልልኝ አልቻለም በቶሎ እና ግን በማሽን ስለምፈጨው ቀረት የሚለው ካለ አጠለዋለሁኝ ማለት ነው። ውሃ ይኖረው፣ ምክንያቱም ውሃ ካልኖረው ይሄ ማሽኑ አይፈጭልንም። ተመልካቾቼ እንደምትመለከቱኝ ፈጭቸዋለሁ፣ ግን ይቀረዋልኝ። እንደነገርኳችሁ በደንብ አልበሰለልኝም፣ ስለዚህ ቀረት ይለዋልኝ። ምንድነው የማደርገው? ንጹህ ጨርቅ ሰስ የሆነ ጨርቅ አድርጌ በዛ ያልበሰለ ፓርቱን ወይም ደግሞ ያልተፈጨ ፓርቱን አስለቀቀዋለሁኝ ወይም ደግሞ እመርጠዋለሁኝ ማለት ነው። ወይም ደግሞ በልቀባ ስል እንትንለዋለሁ ማለት ነው። ስለዚህ አሁን በቃ ገለብጠዋለሁኝ ማለት ነው በሌላ እቃ፣ ምክንያቱም ትኩስ ስለሆነ በቃ አልቻልኩኝም ማለት ነው። እና እንደምትመለከቱት በዚህ እቃ አስቀምጠዋለሁ ልቀባ እስከምል ድረስ። በምቀባ ሰዓት አጠለዋለሁኝ ማለት ነው። እሺ ተመልካቾች አሁን እንደምጨርሻለሁኝ በቃ ገልብጨዋለሁ። ይሄችኛዋ ማጥለያዋ ናት ማለት ነው። አጥልዬ በሷ አድርጌ ነው የምቀባው ማለት ነው። እስከሚቀዘቅዛ ቆይቼ እሺ ተመልካቾቼ እንደምትመለከቱት ይሄን ይመስላልኝ ማለት ነው። አሁን የወይራ ዘይት ጨምራለሁኝ ማለት ነው። የወይራ ዘይት መጨመር ትችላላችሁ ያላችሁን፣ ወይም ደግሞ ለጸጉራችሁ ተስማሚ የሆነውን ዘይት መጨመር ትችላላችሁ ማለት ነው። እኔ በክዳኑ የወይራ ዘይት ሁለት ጨምራለሁ፣ ወይም ደግሞ በሾርባ ማንኪያ ሁለት ማለት ነው። በነገራችን ላይ አንድ ነው የምትይዘው ማለት ነው። እኔ የተዘጋጀ የዝንጅብል ዘይት አለኝ። በምቀባ ሰዓት እሱንም እጨምርበታለሁ። አሁን ግን የወይራ ዘይት ጨምሬበታለሁ። ይሄን ይመስላል ተመልካቾቼ። አሁን ላይ ቀጥታ የሚኖርብን ከቀዘቀዘልኝ በኋላ ተመልካቾቼ ይኸው በነጊታው ማለት ነው አሳድሬ በነጊታው ተቀብቸዋለሁኝ ማለት ነው። በደንብ አድርጌ የተቀባሁትኝ ውስጡን ማሳጅ አድርጌ ያለውኝ። ስለዚህ እንደዚህ አድርጋችሁ ከተቀባችሁ በኋላ አሽጋችሁ በላስቲክ ቢያንስ ለሁለት ሰዓታት ያክል አቆይቱና ከሁለት ሰዓታት በኋላ በሻምፖና ከዛ ደግሞ በኮንዲሽነር ታጠቡት ማለት ነው። ሻምፖ ከተጠቀማችሁ የግዴታ ኮንዲሽነር መጠቀም ይኖርባችኋል። ከለበዛ በገላ ሳሙና ታጠቡ። ተወድታላችሁ። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። መልካም ጊዜ።